ሰላም ለእናንተ ይሁን የተወደዳችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾች በያላችሁበት የጌታ ጸጋ ይብዛላችሁ ይህንን ቪዲዮ በአፍሪካ ሆናችሁ በአውሮፓ በአረብ ሀገር በአሜሪካ እንዲሁም ደግሞ በካናዳና በአውስትራሊያ ሆናችሁ የምትከታተሉን የጌታ ቤተሰቦች የክርስቶስ ኢየሱስ ጸጋ ይብዛላችሁ የማገለግለው አምላክ በያላችሁበት ቦታ ህይወታችሁን እናንተ የሆነውን ነገር ይባርክ በፊታችሁ የቀረብኩበት ምክንያት አንድ አጭር ማስተዋወቂያ ይዤ ነው ይኸውም ከፊታችን የተዘጋጀ ሰፊ የሆነ የፓርትነሮች የዙም የወንጌል አገልግሎት በዚሁ ዩቲዩብ ላይ የተዘጋጀ ፕሮግራም ሰፊ ፕሮግራም አለ በዚህ ፕሮግራም ላይ እንድትካፈሉ የማበረታታችሁ ከዚህ በፊት ከኛ ጋር የወንጌልን አገልግሎት እያገለገላችሁ የነበረ በጥቂትም በብዙም ከኛ ጋር እግዚአብሔርን ስራ እየሰራችሁ የምትገኙ በተጨማሪም ደግሞ አዳዲስ ይህንን ወንጌል አገልግሎት መደገፍና ከእናንተ ጋር መቆም ፈልጋለሁ እግዚአብሔርን ጸጋ መካፈል ፈልጋለሁ የምትሉ ከዚህ በፊት በስልክ በተለያየ አይነት መንገድ ይህንን አገልግሎት ማግኘት ያልቻላችሁ አሁን ግን እግዚአብሔርን ስራ መስራት በዚህ ሰዓት ይችላልው የምትሉ ከዚህ በፊትም ደግሞ ይህንን የወንጌል አገልግሎት የደገፋችሁ ሰዎች ከፊታችን የተዘጋጀ በዚሁ በዩቲዩብ ቻናል ላይ የተዘጋጀ ሰፊ የሆነ የዙም ፕሮግራም አለ በዛ ፕሮግራም ላይ የጸሎትና የታምራት ጊዜ ይሆናል እግዚአብሔርን ቃል አካፍላለሁ የወንጌል አገልግሎትም ይቀጥላል ብዙዎቻችሁም ደግሞ በልባችሁ ላይ እንዳለ ይህንን አገልግሎት እንደምትወዱ አውቃለሁ መልሳችሁ ለወንጌል እግር መሆን የምትፈልጉ ሰዎች ቤተክርስቲያን ሁሉን ነገር ክፍት አድርጋ ተጠብቃችኋለች ለምን ይህ የመጨረሻው ዘመን ስለሆነ መጽሐፍ ቅዱስ ሲናገር የመንግስቱ ወንጌል በዓለም ሁሉ ይሰበካል ይላል ከዛ በኋላ ፍጻሜው ይመጣል ይላልና ይህ ያለንበት ሲዝን ይህ ያለንበት ጊዜ የመጨረሻው ዘመን ነው በዚህ ዘመን ላይ ደግሞ ወንጌልን አገልግሎ ማለፍን የመሰለ ነገር የለም ስለዚህ አዳዲስ ፓርትነሮች ከኛ ጋር መሆን የምትፈልጉ ከዚህ በፊትም ደግሞ ይህንን የወንጌል አገልግሎት በጥቂትም በብዙም ከኛ ጋር ሆናችሁ ደከመኝ ሰለቸኝ ሳትሉ እየሰራችሁ ያላችሁ ብዙዎች አላችሁ ባላችሁበት ቦታ የማገለግለው አምላክ ክርስቶስ ኢየሱስ እንዲባርካችሁ ሁልጊዜ ጸሎቴ ነው ስለዚህ አሁንም በዚህ በዙም ፕሮግራም ላይ ተገናኝተን ፊት ለፊት የማገለግለው ሆናለሁ ለብዙዎቻችሁ የምጸልይ ይሆናል በልባችሁ ላይ እንዳለም ደግሞ አዳዲስ ፓርትነሮችም የጌታን ስራ የምትሰሩበትን ነገር የምናመቻች ይሆናል እግዚአብሔር አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን እንደሚል ቃሉ እግዚአብሔር ስራ በዚህ ዘመን ላይ ይሰራል ስለዚህ በዚህ ዩቲዩብ አገልግሎት ላይ እንደተከታተላችሁት በጣም በርካታ ሰፊ የሆነ የወንጌል እንቅስቃሴ እያደረግን እንገኛለን አሁን ከፊትም ደግሞ በጣም ሰፊ የሆነ ብዙ የወንጌል እንቅስቃሴ ተጠብቀናል በዚህ ሁሉ እግዚአብሔር እንደረዳን በጌታ ጸጋ ተነስተን እያገለገልን እንገኛለን ይህንን አገልግሎት እየተከታተላችሁ ይህንን አገልግሎት መደገፍ የምትፈልጉ ሰዎች ደግሞ በስክሪኑ ላይ በሚገኘው ስልክ ቁጥር ላይ በመደወል የጌታን ስራ ከኛ ጋር መስራት ትችላላችሁ እንደተናገርኩት መጀመሪያ ላይ ከፊታችን የተዘጋጀው የዙም ፕሮግራም ላይ ፓርትነሮች ከዚህ በፊት ፓርትነር የነበራችሁ አሁንም ደግሞ እግዚአብሔር ሰው በዚህ ድል ላይ ጆይን አድርጌ በአካል ገጠር መጥቼ ወንጌልን ባላገለግል ከእናንተ ጋር ግን በገንዘብ ያገለግላለሁ የምትሉ ብዙ ሰዎች እንዳላችሁ አምናለሁ ይህንን ቪዲዮ ተከታትላችሁ አሁን ስናገር በሚመጣው ስልክ ቁጥር ላይ በኢንተርኔት ላይ በዋትስአፕ በተለያየ ማህበራዊ ገጽ መጠቀሚያ አፕሊኬሽኖች ላይ በመላክ ስማችሁን በመላክ በዛ ላይ ደግሞ የፕሮግራሙን ቀንና የዙምን ፓስወርድ አፕሊኬሽኑን ይልኩላችኋል እንደገናም ደግሞ በዩቲዩብ ላይ የምንለቀው ይሆናል ፖስትም እናደርገው ይሆናል ያንን ተከታትላችሁ ከፊታችን ላለው የሰፊ የሆነ የዙም የፓርትነሮች ፕሮግራም ላይ የጸሎትና የታምራት ጊዜ ይሆናል በዚህ በዩቲዩብ ቻናል ላይ የምትከታተሏቸውን ታምራቶች እግዚአብሔር በእናንተም ቤት በእናንተም ህይወት ላይ ያደርጋል እግዚአብሔርን ስራ እየሰራችሁ እግዚአብሔር ነገራችሁን ይባርካል ከመንገዳችሁ ላይ የትኛውንም ጭንገፋ ይሰብረዋል ስለዚህ ይህን ቪዲዮ ተከታትላችሁ የጌታን ስራ ከኛ ጋር ስለምትሰሩ በዚህ ፕሮግራም ላይ አቴንድ ስለምታደርጉ የሰማይ አምላክ እግዚአብሔር ይባርካችሁ በዚህ ፕሮግራም ላይ ብዙዎቻችሁን ጠብቃለሁ እግዚአብሔር አምላክ ይባርካችሁ ይህንን የወንጌል አገልግሎት እየደገፋችሁ እየሰራችሁ የምትገኙ ለወንጌል ግር የሆናችሁ ሁላችሁ እግዚአብሔር ጸጋ ይብዛላችሁ አዳዲስም ይህንን ስራ ሰራለሁ የምትሉ ሁላችሁ ባላችሁበት ቦታ
ጌታ ነገራችሁን ህይወታችሁን ያከናውን እግዚአብሔር አምላክ ይባርካችሁ በጌታ ታናሽ ወንድማችሁ ነብይ ዘካርያስ ወንድሙ ነኝ የክርስቶስ ጸጋ ከመንፈሳችሁ ጋር ይሁን ሻሎም